በህይወት ሳለን በመድር ላይ ሳለን ሶስት ነገሮችን መፈጸማችን እንዳረሳ ዛሬ ላስተውሳችሁ ፈልጋለሁ። ወዳጅ እግዚአብሔር ባንተና ባንቺ ላይ ሊፈጽመው የሚፈልግ አላማ አለ። ያንን አላማ ሳትረዳና ያንን አላማ ሳትፈጽም መሞት ነውር ነው። ነውር ከአክሊል ድግቦ መጉደል ነው። ኢየሱስ ጨርሻለሁ። የሚገርመው ነገር ጳውሎስም ደግሞ ሩጫዬን ጨርሻለሁ፣ የተሰጠኝ አላማ ነበር፣ የተሰጠኝ ራእይ ነበር፣ ያንን ራእይ ምን አድርጌያለሁ? ፈጽሜያለሁ። ከፊት ለፊቴ ደግሞ ምን ይጠብቀኛል? አክሊል ይጠብቀኛል። ምንን ጨርሻለሁ? ሩጫዬን ጨርሻለሁ። በምድር ላይ ያለኝን አላማ ኮሚሽን የተደረግኩበትን ያወቅኩትን ያኔ ደማስቆ መንገድ ላይ ያገኘኝን እርሱን በዛም ደግሞ የሰጠኝን አላማ ምን አድርጌያለሁ? ፈጽሜያለሁ። አላማን የተጠራበትን የሚኖርበትን እግዚአብሔር ለእርሱ ያለውን ደግሞ ስፔሲፊክ ልዩ የሆነውን አላማ ያላወቀ ሰው ያ ሰው ተላላል። ያቺ ሴት ተላላለች። አላማውን ሳይረዳና አላማውን ሳያውቅ እንዲሁ መሞት ለክርስቲያን እድል ፈንታው አይደለም። አላማን ማወቅ ሰው ያደርገናል። አላማን እግዚአብሔር በእኛ ውስጥ ያለውን አላማ መረዳት ሙሉ ሰው ሙሉ ሰው ያደርገናል። በአላክ ሌሎች እንድንሆን ደግሞ ለሩጫው ምን ያደርገናል? ያተጋናል። ስለዚህ ይህንን አትርሺ። በምድር ላይ ስትኖር እግዚአብሔር በአንተ አላማ አስቀምጧል።